maka abba kana lama kana furukun kullu waqatu amin kabajam totafi jalatam totamati wan waqaydullin tawaydo undum tikessan bakafi la fajr tanet negeyni waqayusini baba yuta kam jirtu galanni fulfin waqayu dafatu ani naga guya arrakana icciti tokko qabadde sili dia injira baradumatti somna kabayetu baradumatti dugana kadabamu macafu qulqulu ratti dubbatemi akuma jiru yero amma kanatte chuda addunya ratti social media dal namonni soba adi jechu yemut soba jirani fi namonni kararra akkesan kaatani fi faida umfadab jecha yemut wa haddadaw jecha jiran mulacha jira kanafunut kristanun akkamittin wa nakkanarra ofekechu akkamnu guya ra yero dumatif sinittu fan be jechuda kunisega imma obodetti kenya zarfet jechuda nuti wa zarfia so osontane anaba yekanagadi jisu kessa ichi osontane warreni maqashidan wa ba yojetani fi sabakeenya dogo gorsi su afkatanirra akkamittina kugifu gechu qamnu isinu bachi su dab jechuda ichikin zarfe ifa bahera zarfe ortodoksi ti debitetti zarfe mratabin ifa magafatetti zarfe ni chuqamte gar ortodoksi ti dufu dafi wanto ni jirani fi kan kana fakkatani yero hamma kanatechuda addunya kana ratti yero itti social media lan karaddaddatin darba juru rejju tangenye juru dugumatti zarfeni malke sajerti sajudu fi dumarratte gati wantani sinibachi suda fiyadu raga wantani video dan kopese yokinmo sagade dan kopfe fami sinagge fachi sunujrawante angatumratti nurdo fani sininjada subscribe like share gochu danin akanurdo tani sininjacha kalatumame garde makanatti darbina yechuda misagale kana dagge fanne ulittade ibe ከይሊ ኦርቶዶክስ ታንቶኝ ማይቻለው ያለው ነገር ገጥቷለው ትክክለኛ መንገድ መስሎኝ ነበር እኔ ወደዛ የተመረውት በዛንታ ለመደረሻ ጊዜ መጣለም ፈልገው ያው እንደነገርኩ እግዚአብሔር ማልጀቻሪ ከንሽንጀርቱ ሰገለ ከነረት እየቹዳ ፕሮቴስታንቲስት እየተናንቱሬ ዋኑን ደዩ ሁበደ እየተናንቱሬ ገሩ የሮዱ ማቲፍ ወንተና ነው ዱበዱ እየቻት ከንሽንጀርቱ እየቹዳ ቶሌ ኤጋ አመንቶ ኦርቶዶክስ ተዋይዶ ከንታተ ሙመን ኢትዮጵያ ሁሉም ትዩ ነፋናታ አይ ከእና ለ ነገር ጋራ ያደጀደጁ ከንሽን ካሳት ይጅርቱ ይጅዳ ወደ ኦርቶዶክሳ እንደተመለሰች ወደ እነሷ እነሷን በልቋ ሐራንን አንከራን ማንደሷ ላይ እንዳሰረች ነው ዘርፌን ጋር አመንታ ኦርቶዶክስ ተዋይዶ ያከደብቴ አከሱመሌ ፈኖ ጉፍታ ሞርመሽት ክሪስ አክሽን ሄደቴ እንግዲህ የተሰማ ያለው ክብራን አድማጮች ከዘርፌ እንደሰማችሁት እንግዲህ ባለፈናቂ ነገር ነው ተሰምቶ ነው ላንቺ ደወልነው አው አዲስ ነገር ያው ለምን እኮ ነጋ ሚዲያ ሳረ ተከብሳ ጅሩት ይጹዳ ዘርፊረን ዳይሬክትረን አካብል ብላን ይሽሉ ቢሳጅሩ ላይ ይጹዳ ካንኒ ዱበቻ ቢዙሩ ይጹዳ ሐራ ከነዴ ፈማጅሩ ይክንሞ እንደ በተማጅሩ ዋን ሐራዳ ከንጅሩዳ ኤጋ ሰገሌ ከነባየን ኬሽን ዘርፊን ኦርቶዶክስ ዲቪቴ ትጀተኒ ሻገሌ ካናት አገፉ ደምባ የንኬሰን ሼር ጎጫት ሩንኬሰን ያደተመ ሶሻል ሚዲያ አዳዳረ ተከሱመለ ጋፊ ከነሽን እጤ ሩጉ መሰረፍ ይንክኖ ኦርቶዶክስ ዲቪቴት ይጠኒ ከንዱበቻ ቱርተኒ ፊን ነሞን ባየና ጃብሲ ፈጫ ከንቱራን እዳይቹዳ ኩን ዋንታ ነማ አጃይ ወንቲን ፈካቱ ጀቹዳ ወመረት ይገሩ እጭቲን ኩን ማየን ዘርፊዳ ወንቱል ቀወት እጭቲሮ ከታንጅሩ ማየን ከንጀዱ ፊ አመ ዘርፊን ማል ጎጫት ከነሽን ጀርቶ ፊ ቶርቤ ከነከይሰ ማልቱራ ወተማቱሬ ለሞ ተጀነረት እየጮታ ካኑት አሶፍኑ ካናም ቦደ የሮድማት እየጮታ ዋይ ካና ከንካሱ ካናፊ ወሬን አካታ ካናኒ ለሞ ተደጉብር ሲጮታ አፍዮክንሞ ከራካናቲን ሶሻል ሚዲያ ፈየደሙ ዳን ወመነከብሩ ጃጀው ታሲሰን ሄዱ ባንጅራኒ ከራው ፈይገተኒ እየጮታ አሜ አንገድማት ቶሊን አልግፈኑ ቢዲች ወጥቻለው ራሲ እግዚአብሔር ይጥልልን ቢይ ማቪቴ ቅድስት ድንግል ማርያም ይገር ተበረን ቢይ ኢየሱስ ክርስቶስ ቅሪ ወለኝ ጻድቃን ዘማይታት ሁሉ ላክ ያቋቸው ኢትዮጵያ ለወዳጅ ዘመዶች ሁሉ
Egaa gara ortodoksiitti dhufee isaan jira dhugoo Maariyaam ifama akkanaa guutu qulqulloonni wareegamtoonni toloonni hundumtu isarra darbeessi uummanni Itoophiyaas ifama akkanaa guutuu fi jechaati kan isheen jirtu jechuudha. አዲስ የሆነ ዜና ነው ይዤ የመጣሁት እኔ አሁን ወደ ኦርቶዶክስ እምነት ተመልሻለሁ ልመለስ ነው በቃ ምክንያቱም ዋና አራዳ ከነነኔ ፊዴ ዱፌ አማ ጋር ኦርቶዶክሲቲ ደቡዳፊ ጋር ኦርቶዶክሲቲ ኡፋቲን ከነነኔ ዙሩ ሰበብን ይዛ ሲቻለ እዛም ቀይሬ ኦርቶዶክስ ፕሮቴስታንት ሆኜ ማይቸዋለሁ ያለውን ነገር እንገያቸዋለሁ ትክክለኛ መንገድ መስሎኝ ነበረ እኔ ወደዛ የተመራሁት በዛ ኦርቶዶክስ ራስ ፕሮቴስታንት ኢትዮጵያ ያርገራ ዋን ወንዱማ ሰው ያርገራ የሮ ሰነት ይገሩ ስሪ ነት ፈቃቴ ዳንዲ ስሪ ነት ፈቃቴ ቱሬ አው ግናው ለይ ትክክለኛው መንገድ ታይቶኛል ማለት ነው እና በጣም በጸጸት ነው እየተመለስከለት ይሄ ሁሉ ገሩ አማጋብ ያንን ዴብ ያጀራ አማ ዋን ጋር ከነት ፈቃቴ ቱሬ ኡጋን ኤሳ ክጅርቱ በጤት ነንጀራ ይቅር እንዲልኝ ፈልጋለሁ እግዚአብሔር ይቅር እንዲያደርግልኝ ነው ፈልጋለሁ። እንግዲህ በጣም ነው የሚያስ ኡማነስ ይፈማከናጉሩ ነምበር ባዳ ባቀዩስ ይፈማከናጉሩ ነምበር ባዳ ዘርመው ምን ምን አጋጣሚዎች አጋጠሙሽ በዚያ ቦታ እንግዲህ ምን ምን ነገር አይተሽ ነው አሁን ስለምን ይሄንን ነገር ልታደርጉ ወሰንሽ ያለውን ነገር እንግዲህ ከይቅርታ ጋር ምርማሪ ዘርፈ ያለውን ነገር ለህዝብ ብታብራሪልን ማለት አፍኝ ካንከነ ሙርቴሽቴ ወንቶኒ ስሙደተኒ ፈት ተራጋ ቱርቴ ማለኒ ካንሙ ኡመታ ፈካቲ ኢፕሰውቱዳ ሲጋ ፈደጀቹዳን ናምኒ ዘፍዮጅኒ ከለቲ ቢልብላና ሳጅሩ ሁኔቹ ተከነኒ ያደ ከነካሳብ ክንሞ ጋሽ ከነጋ ፈጫ ከነኒ ጁሩ ጀቹ ያው ዘ ገጠመኝ ነገር እኔ እንደምታወቀው መጀመሪያ ኦርቶዶክስ ዘማሪ ነኝ አብዛኛው ህዝብ የሚያቀኝ ያ ኦርቶዶክስ ዘማሪ ያለው ነው ኡመኒ ከነቢኩ አኔ መናመንታ ኬስ ኦርቶዶክስ ፋርፍት ኦርቶዶክስ ተውቂ ያደረገንም ወክሙ ምን ገነ ነበይኩ ዱጋዳ ጀልቀባ ፋርፍቱ ኦርቶዶክስ ተውሺ በከማላ አይጭውዳ ከዛ በኋላ እንግዲህ ኦርቶዶክስ ትክክለኛው መንገድ አይደለም በማለት ወደ ፕሮቴስታንት እምነት ተቀየረ ነበር ማለት ነው። ሀቶ መለጋ ዳንዲን አመንታ ኦርቶዶክሲ ኡጋሚት ይክንሞ ስርሪ ምትጀደ ገራ አመንታ ፕሮቴስታንት ቲ ጂጂራ ኤንቱሬ ይክንሞ ጂጂራ ሜንቱሬ አው ወዲ ያኔ ብዙ ሰዎች ከብዙ ኦርቶዶክሶች ዘንድ ከተለያዩ መቶች አማኞችም ዘንድ ብዙ ቁጣዎች ተነስተው ነበር። አስገራሚና የውጭ መነጋገሪያ ነገር ነበር። ኡጋዳ ዩሮሰንቲ አመንታ ጋፈ ጂጂርቱ ሎል ጋራ ጋራ ይወጥሙ ኤከምሲ ጋራ ጋራ አውንቱ ኦርቶዶክስ ብራት ያከሰው አውንቱ ጋራ ጋራቲ ጋራ ብራቲ ጋራ ጋራ ብራ ከአቱሩንሳን ያደተማ አው በዛ ሰዓት በጣም በጣም ብዙ ዘወዳይ ዘመዶች ያጣቂዎች የተናደዱብኝ ቤተሰቦች ጓደኞች በጣም ብዙ አብዛኛው የሚያቀኝ በጣም ተናደዱብኝ ነበር። እየኝ ዱጋዳ ትሮንቱ ኦርቶዶክስ ይሆን ከሰማ ጉደኞን ይሁን ባይ ከነበይ ከኒት ከነጃለተኒ ከነዱ ካቧቶራ ነው ዱባቶራ ሮሰነት ባይ ነት አራኒ ቱራኒ ወጥኔም ልካለበት ትክክለኛው መንገድ ነው ቢዩ ዲዛይኑ መንገድ ቢዩ ይሄኛው ተሳሳተ ያዩበት ስለዚህ ነው ያወራሁበት መንገድ በጣም እኔ ሮሰነት ነት ፈካቴ ገረሰነት ዲቤን ቱሬ ገሩ ከነንዱ በጤ ቱሬ ፊ ከነን ታሽ ቱሬ ሮሰነት ዱጋዋ ነት ፈካቴ ፊዳ እየኔ ያድጭ ሮሰና ስሪሚቲ እንግዲህ በተሳሳተ ተመንገድ ተጉዘሽ ሊሆን ይችላል። አሁን እንግዲህ ምንድነው የተፈጠረው ለምንድነው ወደ ኦርቶዶክስ ልትመለሽ ወሰንሽ ምን ምን አጋጥሞሽ ነው እዛ? ኦኬ አታው አማ ጋቲ ማልም ማልቱ ሲሞደቻ ዙሬ ገር ኦርቶዶክስ ይትማ አካዴሚቱ ሳክተሙር ተይስቱ ማልቱ ሲታሲሴ አትትሲሙ ማል አርጋቱ ቴ እኔም ጋፍቻ ዝሮጆ ገረ ከነት ከንዴ ሙከነ ታይሲ ዳንዲ ሉጋ ነቲ ሙለቴቲ ከተወር አርጉኛ ይቻሉ ከበህልም የማይቻሉ ትክክለኛው መንገድ ጥዬ መሄድ በጣም እየጸጸተኝ ሰላሜን አጥቼ ነበር እኔ በቃ ይሁዲ ውስጥ ነገኛ ከያ ደበተናን ቱሬ ዳንዲ ሉጋ ገዲሴ ደሙ ያገኝ አከስመለ አብዱራኒ ሳርግራ ጋብራ ከናፊዩ ስሪት ነት አጋሜጅራ
አው ግዙፍ ለገንዘብ ሲጎበታቸው ሲቀይሩ እንደነበር መረጃዎች ደርሰውናል። በገንዘብ ዙሪያ እዚያየሹ ነገር ምንድን ነው? ማለቅ አብጀቸ ነሞን ባየ ነው መንታሳኒ ሙጅጅራኒ ዴማን ንጅሩ አቴገሩ ከራ ማለቃት ንሞ ደሞ ማለቃት ንሞ እንደ ትርግት ማልት ጅራል ያው እኔ አሁንም ቢሆን ስለሆነም ነገር መጥፎ ነገር አውርቲ ወጣት አፈልግም ከምንም ነገር ግን ደሞ ቶሪ አተውቲ እጋ አኒ አምስታናኒ ዋን ጋሪንታኒ ወክኒ ሙሐማቴ ዱበኤ በሁን ባርባሩ ከነጨቹ ነው መንታሰነ ከይሳ የጨቹ ለኛውም መንገድ ያወቁበት የራሴ የሆነ ምክንያቶች አሉ። አሁን ለሚዲያው ይፋ ማድረግ አልፈልግም። አማ ሚዲያ ዳፊ ኢፕስ ታሽሱን በርባዱ አናን ወንት ዱጋነት ሙለቴ በይ ንጭራ አንድ ቀን ቢሆንም ማድረገው ዛሬ ባይሆንም ትክክለኛ የሆነ ምክንያት አለኝ። ይህን አብዛኛው አረስተው ባቱ ያቶኮ ነንበጣ ከራ ዱጋ ጅሩ ክሙ ስሪ ተኤ ጅሩ ከነቲ ሙለቴ ነው። አናም መከንም በርባዱ ዋቂ ዲፈ መናፍቁ ዴ ከራሳቱ ጋር ተከና ዴቢሱላ ይቀጣው እንድታረግልኝ ብቻ ነው የምፈልገው። አሁን በዚህ ሰዓት እንጂ ስለዛኛው መጥፎ ነገር ማውራትም አልፈልግም። ስለነበርኩበት አመታትም እዛ ውስጥ ባሳለፍኳቸው ነገሮችም ስለነሱ ምንም መጥፎ ነገር ማውራት አልፈልግም። እኔ ያው ላይ ማለት ይሄ ጋማሲ ዋቀዩ ሰከሱመ ድበሮ ማረሚ ዲፈማናጎቹ ራን ገርማና ሳት ገርማንሽ ተከነ ዴቪስቱን በርባደ ማለ ወንታ የሮ ደብል ሲት ወንታ ጂቲታ አቱሬ ወንታ የራዋን እንዱበዶ ግንሞ አሰው ጠቡ አው አንደኝነት ወአንደኝነት ለአንቺ ምናደሽበት ሁኔታ እንደዮች ማንዳን ዳስቢ ነገሮች ይመጡ ስለሚሽሩ ለጊዜው ያለውን ነገር ብቻ ለወደ ኦርቶዶክስ ልትመለሽ እንደሆነ ካትና ማርያምን ሄደሽ ልትጠመቂ ክርስትና በድጋሚ ልትነሽ እንደሆነ ነው የነገርሽኝ። ኤጋ ገረበተስካናት ከካቲ ደምቱ ከስመለ ክርስትና ላይ አካቲ ብጠቹ ደንደይሱ ከንቲም ቴጋ በጀዱኒ አሁን በቅርብ ጊዜ ይነሳለሁ። ይህም የራሱ የሆነ ምክንያቶች እንዳለኝ ነገር ያለው ለዚህ በታይም ነገር አለ። እግዚአብሔር ለምን መንገዴን እንዳሳሳተኝ አላውቅም። ምናልባት ትክክለኛው ዋቀዮ ማለት ዳንዲ ሰናከነ ነኝ እንደጎጎር ሲሴም ቤት ብቻት ከነ ሄንጀርቶ የጋዋቀ የምጪ እና እንዲ ነመረ ጎጎር ሲሱ ያደው ፊቲ ደጋማ ገረሰን ጥዴሜ ያደክ ያከኝ ጂ ረዱዳ ወበቴ በደም እንዳውቆ ፈልጎ ምን ይችላል። አብዛኛው ህዝብም ከኔ እንዲማር ፈልጎ ይሆናል አላውቅም። ብቻ አሁን ላይ ግን ለቅድቅ ወደዚህ እምነቴ ነው ማለት ነው። አታውት የጋ ነሞን ከራዳዳቴ አናት ነበር ሲሱ ወክንሞ ነሞን ሰከነራ በረተን በርባድ ዲታዋ ቀዩ አታውት ይገሩ አንም መከንም በርባዱ ገራ አመንታክ ይደልቅ ባት ዲቡራ ምራክ አሁን ላይ ነው ወደ ድሮ እምነቴ ነው ማለት ነው። በጣም ነው የሚያስገርመው። እንግዲህ አስደናቂ መልእክትን ያስተላልፍሽው ላስቀየምሻቸው ቤተሰቦችሽ ለኢትዮጵያ ዘምትዩ መልእክታለሽ። እንግዲህ በቀጣይ ቀን በቪዲዮ እንግዲህ እኛም ቃለ መጠይቅ የምናደርግሽ ይሆናል። የመጨረሻ ቃል በዛሬው ያለሽ ነገር ካለ የሮዶማቲፍ ዋን ትጀትዮ ክንሞ ፍሮታ ኬቲ ዳፍ ለሚገ ዳፍ ዋን ትያድ ደበርሱ ትዮ ዝራቴ ገረፉል ዳትሞ ቪዲዮ ረን ዘከተ ዱፍቱ ፊ ኖቲሽሞ ኢንተርቪው ሲፍታሲስና ያደ ጀሩዳ ለመጨረሻ ጊዜ መናገር የምፈልገው ያው እንደነገርኩ እግዚአብሔር ይፍታው እንዳያግልኝ ነው። ይህ ጸልዩልኝ እላለሁ። የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታይ የሆነው የኢትዮጵያ ሕዝብ በጸሎት ከጎኔ ሆኖ እላለሁ። እጋ ከነንጀር የወዘራቴ አመንታ ኦርቶዶክስ ተዋህዶ ኢትዮጵያ ከንዶክዶፍተን ሁሉም ተከይሰኒ ጉቡኬ እያከታተን የአመንታዳን ነገር ጋርተን ገራ አመንታክ እያተከንዴ ቡዳፊ ዋቅ የዲፈ ማከናገሩ አከ ነገር ጋርተን ዳ ከነንጀር የሮድ ማት ብያን ግያ እኔ ላስቀየምኳቸው ወደዛኛው መሴት ወደ ተሳሳተው መሴት ያስቀየምኳቸው ሰዎች ካሉ ዋንጂ ተከትለው ብዙ ሰዎች ሄደ ገራ አመንታሰናት የምንደነት ነው ተንደሮጎች ሲከንጃን ይወጣ ይፊ የዴ እናሽን ብቻ ዝጥት የሞት ይገራ ሰንት ዴንት ሲወርዶፈኒ ነው ምን ዴማኖ ጋር ይገር አባር ለነሱስ መልክት አይኖርሽም። ምክንያቱም እንግዲህ አንቺን ተከትለው ከሄዱ አንቺን ተከትለው መምጣቱ ማጋጣሚ ይኖራልና አዎ አዎ እኔ ወደ ሰው እኔም በጣም አሁን ላይ እየጸጸተኛለሁ።
Egati namun yang mau hati dentu silalah ni suruh dofani deh mana jero. Sani tu mal jeta kasumalle yang mau hati mau deh itu mau suruh dofani kan deh anjirat cuti ni malu. Noni tasat dibani mukiat tawuj masa satu lagi. Bicara dari belum tahu tu, mana tanya orang kata itu tu driver pernah tu merah pun direct macam di telu. Itu dah sudah mohon direct kuih waktu lu setahu adum nanti kata orang. Betul tak ada macam ni orang ni macam macam macam. Egati anani rosan itu gonggore deh merah, gonggore kia kanani semua nama tu bayar gonggore sih kerana seniti kan deh mandu. Bani duga juru bari kat kuman deh bisan semua duga juru kat kabaran deh bani fi. Uman itu opya mo uman itu duksi. Kata nak kan nama aku rani kan ya ada nama aku betani dah. Bani dah sama dah belum di mana tu. Merah tu dari mana ni? Malik nama serada tu. Kuman ani deh bi isani sekar deh bani fi. Ifa mak karga tani dah. Irgana ni dapat sum. Baka amma turut ya kenapa mantap Protestan tiki saya ada isan ibu dapat situ kenapa irgan isan ibu dapat situ Yosrati. Suya, ilu baca ni akan dulum ilu baca masih akan dulum ya sebalo. Abangnya dosa tu saya kalau belum belum cerita kalau belum. Udum tu ya ada kerasaan ini beku. Mungkin mau duduk aman teh, mungkin fit dan tahu dan dawan teh view. Mungkin mau duduk aman di mereka sana. Jadi di mereka leh iklannya negar pulau ya zoom negar asal lah. Indah ni bukan indah melalui segunung terus pada si iklannya mungkin tinggi melalui satu. Alu lah cuman meroni bagi beku untuk. Eh nega aku mana ni Dewi? Sani semua akak Dewi ani fi yang mantan untuk terus kisah kenjar tanu nanti kisah ni akak kata nak buat ani fi dah kenjar ufi akak semua ya ada kena rakan wan nuzarfin akak mana mantan untuk terus tawa itu tak kasih Dewi te ya ada dek kerukan mau video dek keruda baik nama tu lah zarfin kerana mana mantan Dewi pun baik nama gambar cisa zarfin itu ni dablos din ni kenya ni kalesa. Anggo akhirnya berbalut afji cuci samir lagi. Karena lepas tiga darbat kami gabri lebih gabri kita. Uso kerawa akhirnya tidak bi. Nama gemat cisa nama cuma mantok gabri kali kerawa akhirnya tiga afdi bu. Ergamon kerawa akhirnya tiga madu aku macam tu nulai nama gemat cisa. Geru atau kuni kanan juru. Zarfin debi ajar tiu. Kini mu debi tiap tiada ni. Wan mu masih sudah terus segala isiran. Nuti kan dubba thami, okey, nama kan lagi new sojuru turbi nama kan lagi semua wan berat agak okeynya lah, jadulah. Karena berat ini mau cuti berat, wahai zarfi agak okeynya mu. Karena ia ada kisah nama kan cufi, namun ni an nisani bakal amat tak keraman kan dah sudah. Enne semalam ni wajatan gimboti sadar bega aku jauh afuri zarfin akak eba faruk abdu kan dubba thama turifi isir ras kan dubba thama turila, jadulah. Isa semua egati. Zarfin eba faru albumi sadik kalo, yakin mu sadik era kanjuru, sadik kalo kanjuru. Cuda eba faru kabur dah cuda. Kan ini negara dapat satu tertegi dulu makana. Yang pun dapat kami, atau entering gua lama ambode, yang pun kan negara macut. Sadik kalau sadik ini, kulkul layra, kulkul lorani, kan jadu dah. Yang dalam Indonesia ga, ialah farlati. Namun ni roba ye, way kulkul lota fiara semua kulkul lota abu tak kini ada bani. Kan tu fatan ramu, ane kulkul lora, kulkul layra ani. Menarik tiemu bani dah. Atau tiga, zarfini, gafa, ya kuda furi finimu, cam sa kuda furi, erga kami dapat sete kan jadu dah. Meskipun ini beramjanan, ulah cun balah cuba salam tayi. Drasa cuba berzu utaurat buhala. Zahiran tuin adis yang mazmur CD album. Sari calun. Tetapi fi buah binsiro hidup ambode albumi ara ujat era kanjat tu dah cuba zarfin bithara dani. Yang ni jalan kepada gatu revi pun mau falah aja, cuda. Album ini sih nujatte pun kan waktu rukun sondain kan Protestan di sadik kalau kan jadu cuda. Aku mau fansi rada kesini. Gembot asra arat, bermulu angin kata nak ulat mulu angin di merakan. Mula cum tak gabzat cual, bezan kan ikhziarin envar kualen semua.
ባርካለን ስሙን እንቀድሳለን ይያለች ነው ከናፊጋ ማቴዎን ዋቀዩ ማልዳፍ ያደ ከነካስት ይጩ ደንዴሱ ያን ኩኔ ጋቲን ጀልቀበው እንት ደጋቱ ሬፊ አም ወንት ታጅሩ ገራገር ማከቀቡፊ አከሱመለጋ ዘርፊኒ ጋፋ ጫምሳ ድግደሚ ጋፋ ጫምሳ ኩዳፍሪ ረኮናካ ሙደቴፊ ሰገንታሱ ነከም ጀኒ ታኤ ካንቱሬፊ ጋፋ ጉያ ድግደሚ ተቆጀቹ ዳንገደሲ ዲጂ ከነብፈሚፊ ነሞን ሄዱፊ ፓስተሩን ዱ ከነረካርገመኒፊ ከና ወንገራገራ ከን አርገቲ መለቀ ሄዱስ ከን ራቲ አርገቲ ተውሳት ቹጣ ከምቤከሙ ከናፍ ገባቡ መተቹጣ ያደሽን ከንቴኒሴጋ ወሬን ሰገንታሰን ራቲ ርማተኒፊ ዴገርሶሽ ዳፍታይዘን ሁንዳ ሶሻል ሚዲያ ወኪን ፌስቡክ ሽዳኒን አከገለቴ ፈቴ አርግኔ ተጀራጀቹ ራከናፎ ይጋ ከኑራ በርባች ሲን ጉዳኒ ነምኒ ዋን በርባዲ ያመኑ ምርገሳቲ ዋን በርባዲ ተመኑ ምርግካን ሳቲ ጀቹዳ ነምኒ ገራ መንታ ኦርቶዶክስ ቲዮድፌ ነመገመች ሰነመት ተለ ጀቹዳ እሺ ሚዲ ዳብሉ ሲዩ ቱዴ ቤድፌ ነገመች ሰገሩ ነምኒ ሞ ዋን በርባዲ ያመኑ ምርገሳቲ ጀቹዳ ኑቲ ነመላሌ ዱበን ነው እንጅራና ሸዱ ካቡነ ሶንተን ዋቅዩ ነመኔቲ ካን ዋቅዩ ዱ ካቡኑ ነምኒ ከሙ ዘርፌን ዋን ነስናን ፈጀቴፊ አመንታንኩ ስሪ ዳዋን ሞዘርፊን በርባዱ ጀቴ ደምተፊ ማመንታንኩ ስሪ ምትየኔ ከላሉ ሶንታይን መጻፍ ንቁልቁሉን ካንጀዶ ዋቀዩን ኡጋ ሀከተይኑ ክርስቶስን ይሳፈን ፈሚ አከለለቡ ደንደኙ ፊሰተመኖ ከደንደኙ አመኔ ድዴቡ በርባች ሳዳ ለመፋንም ወከነቲ ቤኩ ቀምኑ ጀቹላ ነሞኔ ካዩ ኢሳኒ አደምሱ ዳፍ ጀቻ ከራዳዳቲና መንታፍ የመንታው ልትቡ ሱጣፍ ነሞ ታደደገው ቆዱ ዳፍ ጀች ፋይዳ ይሮ ዳፍ ጀች ሶሻል ሚዲያ ረት ዋንገራገራ ባሰን ነሞነከና ዋንጀረኒ ጀቹላ ከንሶ ባባሰኒ ዱጋ ፈከሰኒ ልበተን ዋንጅረኒ ፊዩ ነሞታ ከከናራ ኦፌግኒ ምጃመንታ ከኛት ጭምኔ ያባኔ ጋቢ ገሉ ፎኒ ዲጋዋ ቀዩዳፍ ሙርቶፍኔ በረዱፍ ዱማ ይሮቲ ሶምኒ አከመለቱ ለሜቲ ባየቴ ፊ ነሞኒ ሶበዱ ካቡ አንከነትኑት ሞ ገራዋቂ ዩትሪቡ መርባች ሳደ ጀቹዳ እነ ጉዳን ከምባየ ነመገዲሱ ጀቹዳ ዘርፊን ሃዴ ዩቱ ሳዴ ቡባቱ ጀቹዳ ይመከና ከይሰገለኒ ነሞኒ ዋምባይ ዳከኒሳን አሳን ዩቲንሞ ከኒሳን ኦዴሰን ጀቹዳ ዘርፊን ገረመና መንታት ዴቪቴቲ ካንሳንሞ ዘርፊንሞ አከስታቲቲ ዴቪያኒሞ ምራታቢን ኢፈመጋፈቲቲ መነክርስታናት ዴቡዳፊቲ ኢፈመጋፈቲቲ ጩጳሙዳፊ ክርስትና ካውዳፊ ኤጋቲ ክርስትና ካውን ከምርባጅ ዙዶ ክርስትና ጋር ይቱቴ ለምፋ ክርስትና ካውን ተቺ ምርባጅ ሲኝሎቹ ካቴቲ አከሱመለ ምራታቢ ጀቹዳ ገራ አመንታ ፕሮቴስታንቲ ተውዳፊ ወንጦታ ገራ ገራት ጀቹዳ ሶሻል ሚዲያ ይወርግተኝቹ ሶምኒ ዩሮይት ቱለሜ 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 ጋራ ገይረገኘቱ ጀራዋንዴ ከናፉ አድራኬ ሰነጋቲ ዱቢ ኦሎሎ ሶባዱ ካቡ ፊሮኬ ሰን ሶሻል ሚዲያ ረት ወሪን ሶባዱ ካቡ አንራቲ ብሊሰታተን ሚዲያ ላይ ዱጋ ኦድጀተን ረቲ አከ ኦርዶፍተኒ ፊ ሰገሌ ዋቀዩ አከ ኦርዶፍተን ጋቢ ገሉዳን ፎኒቲ ጋዋቀዩ ዳፍ ሙርታውዳን አከ ጅራን አከ ጅራተን ይለጩ ኤርጋናኒ ሲኒ ደበርሱጩ ዳጋው መቲ ከናቲን ቦዴቹዳ ከነጫለሙ ወንቶን ወዴፈም ዋይን ብራዱፉ ደንዳ አጀንዳን ብራዱፉ ደንዳ ይቹዳ ዋይ ከናት ጅቸ ነሞን ነው ሊገደራፈ መንዝሩ ጅቹዳ ማልቱተ ኤ ማልቱራ ወደ ይቹዳን ይሮ ይሮ ቱዱ ዋን ወዴፈም ሁንደ ዱካ ከምቧን ሄዱ ዋንጅራኒ ፍለጩዳ ቪዲዮ ከነው ጅቹን ከምረባች ሲመሌ ያደብራቲ ፍሚት ይቹዳ ዲዮክንሞ ዋን ረተጀን ዳምኔ ፍሚት ይቹዳ ልቡን ተኮ በዱን ሞዱማ ኤጋቲ ባየና ማገዲሲሳ ነሞን ባየን ሰበ በከናቲ ዋገራገራ ከንዱበተኒ ካሼር ጎቻ ቱረኒ ቪዲዮ ወኑ ግን ሙሰገለ ዋን ካና ዱጉ መዘርቬኒ ስቶሪ ሲቲ ዴቪቲ ማሊታ ዴቲ ጁራን ጋር አዳዳት ሶሻል ሚዲያ ረታርጋን ቱረ ይጭዳ ካራይ ቲቪ ዳኒ ወንቱ ተገራገራ ከንደበርሳ ቱረን ሚት ይጭዳ ነምኒ ዮካቴው ጂንካቹን ቀምሉቹ ሁበቹ መርባች ሳዳ ጋራም ተከኒ ካቹ ቀቦዳን ባፈቹ መርባች ሳዳ ከናፊዩ ካዮ መታከይ ሰኒት ረቲ ሁንዳ አበሉ ዴቪ አበሉ ዴቪ ሚት ኑቲ ንጉዳን ኦፊኬኛ ዳበኔ አንገዱማት ካንዳበቴ እኒ ኒፈያ ኩማጀደ ፈዩዳ ፈንገዱማት በቹን አንገዱማት ሳአመነቲ አመነኔ ጅራቹን በርባች ሳዳመደ ያድነ ማፊ አደምሳ ዱኛ ዱቃሙኔ ካን ፊግሞ ሊገዲ ያደከኝ ጉረከኛ ኦዱ አዱኛቲ ኤርጊቡኑ አከንታን እንድከይሰኖ ፈይገን ነው ዳኔና ከደ ዴቪታኒ ደይቱ ዳያኔናኒ ሲኒካው በርባዴ ይሰከና ፈካቴቱ ዳካዩን ቆፒከኛ ሐራ ነምኒ ካሚዩ ነመዱካ ከምቦሶንታኒ ዋቀዱካ ጉይ ጅራቹ ተረጅራ ደይቱ ዳ አበሎስኬሻ በይዳ ፈበዱ ዴቪዳ የቻ መንታንኩ ስሪዳ ስሪሚቲ ሰሰንቱ ስሪዳ ከነቱ ስሪሚቲ ቶንቴ ዱጋቲ ኤኙ ዳነከ አመነ ቤግኒ መነቁልቁሉ ማኪኘት በከጅሩት ጭምኔ ዳብቹ መርባቻ ተውዛ ደመለ ያደከሚኒ ያደም ሰከሚኒ ዩኑቲ ያዳ ዱኛ ከሰከንን ገለፊ ያደነ ማራት ኢመነ ማራቲ ሊመከንን ቀምኒ ተው ቤኩዳኒ ኢመከኛ ፍቆፈ ዋቂዮ ዳፍ ኦፍ ሙርቴሽኔ ጃቹ መርባቻ ከተ ኡንድም ከሰነከ ቤከኒዳ ቪዲዮ ከምብራበርሲ ዞ አዳዳት ነንገልት ደምት ነጋንቱራ ሰብስክራይብ ጉቹዳን ላይክ ጉቹዳን አከሶ ኮሜንት ጅለት ዋንስ ንንገለፊ ያደ ጀጀብና ገረፉን ራቲ ፍርኖታ ፈመንታ ከኝ ረትን ጭምሱ ደንደው
kiyo kabatan kaudan share gochudan orang berabrani sakagisani sinin jecha kopi kenya guyarra kan mantomure kopi kan bruana ngoditrim tenagan trawas bat lexaver.